ጠቅላይ ሚኒስትር አብይ አህመድ ስለዚህ ቦታ ተናግረው አይጠግቡም። ባለፈው ሰኞ ዕለት ማታ እንኳን 15 ጊዜ እንደጎበኙ ታሳወቁ። ለአጠቃላዩ 5 የስልጣን አመታቸው ብናካፍለው በአመት 3 ጊዜ እዚያ ቦታ ይገኛሉ ማለት ነው። ቦታው ሚስጥራዊ ደግሞም ከዓለም የተገለለ ነው። የታላቁ ፖርቱጋላዊ አሳሽ ቫስኮ ደጋማ ልጅ ክርስቶፈር ደጋማ እዚሁ አካባቢ ከኢማም አህመድ አልጋዚ ማለትም ግራኛ አህመድ ከሚሉት ጀግና ተዋጊ ጋር ሲፋለም ተሰውቶበታል። ከ2015ቱ ክረምት በአንዷ ቀን ፊልድ ማርሻል ብራኑ ጁላ በዚሁ አካባቢ ተገኝተው ከታጣቂዎች ጥይት ለጥቂት እንዳመለጡ የሚያትቱ ዘገባዎች ወጥተው ነበር። በዚህ ዝግጅት ጎርጎራ እንወስዳችኋለን። በዚያ ጠቅላይ ሚኒስትሩ የሚያወጉለትን ፕሮጀክት ያልተሰሙ ሚስጥራትን ገልጣለን። ጥሞናችሁ አይለየን። ከመጋቢት 24 ቀን 2010 ዓመተ ምህረት በፊት አብዛኞቹ ኢትዮጵያውያን አብይ አህመድ አሊ የሚባል ስም አያውቁም ነበር። አለማየሁ ዋሴ እሸቴ ግን ስማቸው ተናኝቷል። እመጓ የምትባል ልብ ወለድ ጽፈው ተወደዋል። ከመጋቢት 2010 ዓመተ ምህረት ሳምንታትን ቀደም ብለው መርበብት የሚባል መጽሐፍ አሳተሙ። በመጽሐፉ የፊት ገጽ ላይ ሚስጥራዊው የጣና ሐይቅ ተስሏል። አባይ ከሐይቁ ሾልኮ ሲወጣ ይታያል። ጋሻ በራ ሞላ ከዚህ ቀደም አባይን አባቱ ደጀን፣ እናቱ ጣና እንደሆኑ ነግሮናል። አለማየሁ ዋሴ እሸቴ ደግሞ ጣና ከአባይ እናትነት አልፎ የኢትዮጵያ ሚስጥራት ጎተራ መሆኑን በመጽሐፋቸው አተቱ። ከሁሉም በላይ ለጎስቋላዋ ጎርጎራ መንደር የተመኙላት ነገር አስደማሚ ነበር። ጎርጎራ የጣና ሐይቅ ዳርቻ ቀየ ናት፣ ግን አለማችም፣ ተዘንግታለች። ደራሲው በመርበብት የጎርጎራ ገጠሬ ልጆች ከተሜ ወንድሞቻቸውን ፈረስ ጉግስ ሲያለማምዱ ማየት ይመኛሉ። በአንጻሩ ከተሜዎቹ ብስክሌት ለገጠሬዎቹ ያስጋልቡ ባይ ናቸው። እንጆሪ ከቀየው እንዲሸመጠጥ፣ ቸኮላታ ከከተማ መጥቶ ለዚሁ መንደር ልጆች እንዲጋራ የአለማየሁ ዋሴ እሸቴ ምኞት ነው። ይህ ሁሉ እንዲሆን ግን የጣና ዳሯ ጎርጎራ መልማት አለባት፣ መንቆጥቆጧ ግድ ነው። መጽሐፉ በኢትዮጵያውያን ዘንድ ተወርቶበት ሳያበቃ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ትልቁን ሥልጣን ተቆናጠጡ። ወዲያውኑ ገበታ ለሀገር ማለት ጀመሩ። ጎርጎራን ደራሲው እንደ ጻፏት ሊያደርጓት ጣና ዳር ተገኙ። ጠቅላይ ሚኒስትሩ መርበብትን አንብበው ይሆን ብሎ መጠየቅ ተገቢ ነው። እንደ መሪ አንባቢ ስለመሆናቸው ለመዓዛ ብሩ ነግረዋታል። ዲያቆን ዳንኤል ክብረት ስልክ ላይ መደወላቸውም ይኸው የዘመናቸውን ጸሐፊያን በቅርበት የማወቃቸው ምልክት ነው። ደራሲው አለማየሁ ዋሴም ባህር ዳር ላይ ሸጋ ሕንፃ ያለው የአማራ መልሶ ማቋቋም ልማት ድርጅት አመልድ አለቃ ሆነው የተሾሙበት ጊዜ ከጠቅላዩ የአራት ኪሎ ጌትነት በኋላ ነው። ለሁሉም አብይ የመርበብትን ንድፍ ጣና ዳር ተከሉት። ከዚያን ጊዜ ወዲህም ሀገሩ ወጣ ወረደ። ጠቅላይ ሚኒስትሩ ከሳምንታት በፊት በኢትዮጵያ ሕዝብ እንደራሴዎች ፊት ነበሩ። ስለ ጎርጎራ ፕሮጀክት ሳይጠየቁ ማብራራት ቀጠሉ። በኢትዮጵያ ተወዳዳሪ የሌለው ፕሮጀክት እየሰራን ነው አሉ። እንዲያውም እሳቸው ታላቁን የጣና ሐይቅ ጎንደር ለማስገባት ሁሉ ታስቦ እንደነበር አልሸሸጉም። እንደ እንቅፋት ያነሷቸው በእሳቸው አገላለጽ ሽፍታ የሚሏቸውን የአካባቢውን ታጣቂዎች ነው። ይህንኑ ጉዳይ በሰሞነኛው ከአማራ ክልል ልዑካን ጋር ባደረጉት የምክክር መድረክ ላይ አነስተውት ጎርጎራን ከመውደዳቸው የተነሳ 15 ጊዜ እንደጎበኙት እወቁልኝ ብለዋል። በአንድ ሰሞን የዘውትር የጠዋት ስራቸው ክፍሌ ሆሮ የሚባሉ መሐንዲስ ላይ ደውሎ ስለ ታላቁ የኢትዮጵያ ህዳሴ ግድብ መጠየቅ እንደሆነ አውግተው ነበር። አሁን ትኩረታቸውን ከግድብ ወደ መናፈሻ ሳብ አድርገውታል ማለት ነው። ጠቅላይ ሚኒስትር አብይ አህመድና ቀዳማዊ አጼ ኃይለ ሥላሴ ከብዙ መመሳሰሎች በአንዱ እጅጉን ይቀራረባሉ። ሁለቱም በየሄዱበት የተንቆጠቆጠ ነገር ማስገንባት ይወዳሉ። ንጉሱ ከአንድ ቀን በላይ ያላደሩባቸው ውብ አብያተ መንግስታት ነበሯቸው። አዲስ አበባ ውስጥ ብቻ የሶስት አብያተ መንግስታት ጌታ ነበሩ። ከላይ ወደ ታች ብንመለከት ከስድስት ኪሎው ገነተ ልዑል ቤተ መንግስት ጀምረን የአራት ኪሎውም ዳግማዊ ሚኒሊክ ቤተ መንግስትን አክለን በመጨረሻ ፍልውሃ ላይ ኢዮቤልዩ የሚባል የመንግስት ቤት እናገኛለን። ጠቅላይ ሚኒስትር አብይ አሁን ዩኒቨርሲቲ ከሆነው የስድስት ኪሎው ገነተ ልዑል ቤተ መንግስት በስተቀር ያሉትን አሳድሰዋቸዋል። በ37ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የታደሙ እንግዶች በታደሰው የአሁኑ የሳህለ ወርቅ ዘውዴ ቤተ መንግስት ውስጥ ሲንፈላሰሱ ነበር። ጠቅላይ ሚኒስትሩ ይህንን ቤተ መንግስት ከማሳደሳቸው በፊት ለአንድ አሜሪካዊ ጋዜጠኛ ነግረውት አፈትልኮ የወጣባቸው መልእክት አስደናቂ ነበር።
የዘኒዮርከሩ ጋዜጠኛ ስላጋጣሚው ሲጽፍ አብይ አህመድ መሰረታቸውን ያመቻቹ የቀድሞዋን የኢትዮጵያ አጽያዊ ስርዓት በመመለስ ላይ ናቸው። አብይ ለአመታት ተፈርቶ የኖረውን የነገስታት ግቢና የንጉሱን አንበሶች ለተመልካች ክፍት አድርገው እያስጎበኙ ነው። ኮረብታማው የአዲስ አበባ አካባቢ ደግሞ የራሳቸውን ቤተ መንግስት በመገንባት ላይ ይገኛሉ። እንደሚሉት ከሆነ ግንባታው ሲያልቅ አሁን ያሉበትንና አንድነት መናፈሻ ብለው የሰየሙትን ቤተ መንግስት በህዝብ እንዲጎበኝ ትተውት እዚያው ይጠቃለላሉ። በኢዮቤልዩ ቤተ መንግስት እያለፍን አብይ አህመድ የተላላጠ የሚመስል ግድግዳ ተመለከቱ። ጣሊያናውያን በረባ ነገር እንዲያድሱት አደርጋለሁ፣ ለቻይናውያንማ ይሰሩታል ብዬ አልሰጣቸውም፣ ተረዳኸኝ አሉኝ የሚሰኝ አገላለጽ ተጠቅሟል። ጋዜጠኛው እንዳለው ቻይናውያንም የስሩት ጣሊያናውያን የንጉሱ ቤተ መንግስት ታድሷል። ንጉሱ ከድሬዳዋ እስከ ሐረር ከሸገር እስከ ባህር ዳር ቤተ መንግስታት ነበሯቸው። አብይ ይህንኑ የጃንሆይ ልማድ በመናፈሻ ቀይረው ቀጥለውበታል። የአብዮታዊት ኢትዮጵያ መሪ ኮሎኔል መንግስቱ ኃይለ ማርያም በአንጻሩ በዳግማዊ ምኒልክ ቤተ መንግስት ውስጥ ለምን ቤት ተሰራልኝ ብለው እንደተቆጡ ተጽፏል። አሁን ጠቅላይ ሚኒስትር አብይ አህመድ ለማንቆጥቆጥ በሚመኙት ጣና ሐይቅ መሃል ተገኝተው ለዳጋ እስጢፋኖስ መነኮሳት የእህል ወፍጮ እንደተከሉላቸው ይስማዕከ ወርቁ አስነብቦናል። መንጌ በቤተ መንግስትና መናፈሻ ምትክ አብዮትና ወፍጮ መትከል ይቀናቸው ነበር። አብይ እንዲህ አይደሉም። ገነትን ወርሳለሁ እያሉ በመጸለይ ፋንታ ራሱን ገነትን ምድር ላይ ማበጀት ይገባል ባይ ናቸው። ይህን ንግግራቸውን ያደመጡት የሪፖርተር ጋዜጣ ባለቤት አማረ አረጋዊ ክቡር ሚኒስተር በሚለው አምዳቸው ላይ አጼ ምኒልክ በሰው ሰራሽ አስተውሎት ሲያወጉ ተመለከቱና ለምን ከሞት ተመልሰው ወደ ኢትዮጵያ መጡ ብለው በመጠየቅ ገነትን ለመውረስ ይሆናላ የሚሰኝ ቀልድ ጣል አድርገዋል። የገነት ነገር ከተነሳ አይቀር ይህችው ገነት በጣና ሐይቅ ዙሪያ እንዳለች የሚያምኑ ጸሐፍት አሉ። ጎርጎራ የምድር ገነት ስለመሆኗ ተደጋግሞ ተገልጧል። ጣና ሐይቅ የኢትዮጵያውያን ክርስቲያኖች ልብ ነው። ልብ ቅርጹ ሐይቅ ያነገሳቸው ደሴቶች የብዙ ገዳማትና ጽላቶች መገኛ መሆናቸውን በተመለከተ ብዙዎች ጽፈዋል። ስለዚህ ምስጢራዊ ሐይቅ ግርሃም ሃንኮክ የሚባል ጋዜጠኛም ኤስኪለስን ጠቅሶ ይህንን ብሏል። የአቴናው ድራማ ጸሐፊ ኤስኪለስ በአምስተኛው ቅድመ ልደተ ክርስቶስ መዳብ የተቀባው ሐይቅ የኢትዮጵያ ጌጥ በማለት ስለ ጣና ጽፎለታል። ከዚህ ሐይቅ ሰሜናዊ አቅጣጫ ለ400 ዓመታት ዓለም ዘንግቷት እሷም ዓለምን ረስታው የኖረችው ጎርጎራ በየካቲት 28 ቀን 2013 ዓመተ ምህረት ከጠቅላይ ሚኒስትር አብይ አህመድ የዳግም ግንባታ ብስራት ሰማች። የመሰረት ድንጋይም ተጣለ። ጠቅላይ ሚኒስትሩ በ2014 ዓመተ ምህረት መገባደጃ ላይ የጎርጎራ ልማት ፕሮጀክት በዚህ ዓመት ይጠናቀቃል፣ መስከረም 2015 ዓመተ ምህረት ላይ ስራ ስለሚጀምር ሁላችሁም ተጋብዛችኋል ሲሉ ተደመጡ። ይህ ንግግር ለቦታው ያላቸውን ልዩ ፍቅር የሚያሳይ ነበር። ጠቅላይ ሚኒስትሩ በአንድ የህዝብ ተወካዮች ምክር ቤት ስብሰባ ላይ የፕሮጀክቱን ወጪ ምንጭ ሲገልጹ በሀገር ውስጥ ተለምኖ ይሰራል፣ ዛሬ የጎርጎራ ፕሮጀክት ብቻ ከአራት ቢሊየን በላይ ያወጣል ብለው ነበር። በመጋቢት ወር መጨረሻ ቀናት 2015 ዓመተ ምህረት ቦታው ላይ ተገኝተው በሰጡት ማብራሪያ ላይም በሁለትና ሶስት ወር ውስጥ ተጠናቆ ለጎብኚዎች ክፍት እንደሚሆን ገለጹ። ይህንን ባሉ በስድስት ቀናት ውስጥ ባወጡት የጽሑፍ መግለጫ ላይ በአማራ ክልል የልዩ ኃይልን መፍረስ ተከትሎ የተጀመረው ብጥብጥ እንዳሰጋቸው አሳወቁ። ከዚያን ጊዜ ጀምሮ ቦታው የስጋት ቀጠና ነው። ጠቅላዩ የሚወዱትንና በአፍሪካ ተወዳዳሪ የለውም ያሉትን የጎርጎራ ሪዞርት ሳያስመርቁ እስካሁን አሉ። በተመሳሳይ ጊዜ ያስጀመሯቸው የወንጪና ሐላላ ኬላ ፕሮጀክቶች ተመርቀዋል። ጎርጎራ በጎጃምና ጎንደር መካከል ያለ የጣና ሐይቅ ወደብ ነው። የጎጃም ዘፋኞች እንኳን ወዲህ ከጣና ሐይቅ ወዲያ ከጎርጎራ ማለት ይቀናቸዋል። ጎጃምና ጎንደር ደግሞ አንድ መንፈስ ያለው ሕዝብ ነው። ዳኘው አለ ጎጃም ላይ ባቅራራ አይዞህ አለኝ ጎንደር ማለቱ እንዲህ ያለውን ወንድማማችነት ሊያጸና ይመስላል። አብዛኞቹ የጎንደር ነገስታት መነሻቸው ከጎጃም ነው። ጎጃም ቅኔ የተማረ አዋቂ አቋቋም ለማሳመር ጎንደር ይሄዳል። ሁለቱ የአባይና ጣና ልጆች እንዲህ ያለ ዝምድና ይጋራሉ። ከሰሞኑ ግን ጠቅላይ ሚኒስትር አብይ አህመድ የጎርጎራውን ፕሮጀክት ያዘገዩት ጎጃም ውስጥ የሚዋጉ ወጣቶች እንደሆኑ የሚያሳይ ሰምና ወርቅ ተናግረዋል። ጠቅላዩን የሚያዋጓቸው ከአጅሬ ጃኖራው መሳፍንት ተስፉ እስከ ዳባቱ አራጋው እንዳለ ድረስ የተዘረጉ ጎንደሬዎች ናቸው። ጎጃም በዚህ ውጊያ ውስጥ እንደ አንድ ክንፍ እንጂ ሙሉ ለሙሉ ብቻውን አላመጸም።
እናም ለፕሮጀክቱ ካላቸው ለዩ ፍቅር ይሁን ለፖለቲካ መከፋፈያ እንዲሆናቸው በግልጽ ባይታወቅም ለየት ያለ ሰዓት ጭረዋል። ያማለ ዝነኛው ፊልም ሰሪ ኃይሌ ገሪማ ታፈረ በጤዛ ውስጥ እንደ ቦታ መቼት ከተጠቀሙባቸውና ያች በጣና ሐይቅ ላይ ታንኳ እየቀዘፈች የምታንጎራጉር ሴት ለባህር ላይ ጉዞ የምትነሳበት የጎርጎራ ቀየ እያበበ ይገኛል። ለመሰናበቻ ሻምበል በላይነህና ራይል ዮሐንስ እየተቀባበሉ ቅርብ ለቅርብ ነው ጎጃምና ጎንደር ሲጫወቱ ውሎ ከመሸም ለማደር የሰሊጥ አገር ነው መተማ ሁመራ ጣና ሐይቅ ብለሽ ነይሊን ጎርጎራ የሚሉበትን ዘፈን ተጋበዙልን። ሰናይ ጊዜ።